በሚታየው በማይታየው ዓለም በጨለመው በብርሃኑ ስም የሌለው ነገር የለም ስም በሚታየው በማይታየው ዓለም ውስጥ የሚሰራው ትልቅ ሥራ አለ ለምን በሚታየው በማይታየው ዓለም ኢቭን በብርሃኑ በጨለመው ዓለም ውስጥ ስም በጣም አስፈላጊ ነገር ነው ፊልጵስዩስ ምዕራፍ 2 9 10 11 ላይ ከስሞች ሁሉ በላይ የሆነውን ስም ሰጠው በጨለመው በብርሃኑ ስም የሌለው ነገር የለም ሁሉም ነገር ስም አለ ለምን ካላችሁ ስሙ የተጠራበትን ነገር ኤክስፕሌን ያደርጋል ይገልጣዋል ስሙ የተጠራበትን ነገር ያሳያል አንቺ ስም አለሽ አንተ ስም አለ ይሄ ስም ያንተ መብራሪያ ነው እዚህ ስም ውስጥ ታሪክ አለ ከተወለድክበት ቀን ጀምሮ እስካሁን ድረስ ያለ ታሪክ ሁሉ ታጭቆ የሚቀመጠው በዚህ ስም ውስጥ አንተ የምትታየው በስምህ ውስጥ ነው አንቺ የምትታየው በዚህ ስምሽ ውስጥ ነው ስም ባይኖርሽ መታያ የለሽም ስም ባይኖርህ መታያ የለህም ለዚህ ነው ጨለማው ዓለም አንተ ለመስበር ሲፈልግ ስሙን አምጡልኝ ለምን አንተን ስምህን ከናባት ወስዶ በስምህ ውስጥ ያያ ስለዚህ አንቺ ለማሳበቅ አንተን ለመስበር ከባድ ችግር ለማምጣት ሲፈልግ በስምህ ውስጥ አልፎ ይልክብሃል በስምህ ውስጥ የተላከው ነገር ሳይሳሳ ሄዶ አንተ ላይ ያርፋል ያም ክፉ እንደፈለገው ያደርጋል ለምን ይባል ስምህ ተገኘ ማለት አንተ ተገኘ ማለት የጨለማው ዓለም ነው የብርሃኑም ዓለም እንደዚህ ነው የሚሰራው አንዳንድ ጊዜ ስምህን ሲያየው በጨረሻ የሌለው ብዙ ስንክልክል የሚበዛው ከሆነ ስምህ ያዕቆብ እንደሆነ ካወቀ እግዚአብሔር ስንክልክሉን ለማስተካከል ያዕቆብ ከዛሬ ጀምሮ አንተ እስራኤል ነህ ይላል ለምንድን ነው ካላችሁ ስምህ ውስጥ ዴስቲኒ ስምህ ውስጥ ፍጻሜ ስምህ ውስጥ ያንተ ነገር ስላለ የተበላሸ ነገር ካየ ስምህን ይቀይረዋል እስም አስጨንቆ አስጨንቆሽ ከሆነ ወይ ይቀበዋል ወይ ይቀይረዋል ተአምራዊው የኢየሱስ ስም ብላችሁ በጽፉ ርዕስ ሊሆን ይችላል የመልእክቱ ርዕስ ነው እኔ ስለዚህ ስም እናገራለሁ ይሄ ስም መድኃኒት ሆኗችሁ አሁን ሰንሰለት ከጃችሁ ላይ የሚበጠስ ሰዎች አላችሁ ይሄ ስም በላያችሁ ላይ በኃይል ሲገለጥ ቀንበር የሚሰበርላችሁ ሰዎች አላችሁ ይሄ ስም በኃይል ሲገለጥ ተአምራት ይዛችሁ የምትሄዱ ሰዎች አላችሁ እስኪ አንድ ሰው ጮክ ብሎ ኢየሱስ ክርስቶስ ይበል ሃሌሉያ ሃሌሉያ እግዚአብሔር ይመስገን ማለት ነው ሃሌሉያ ማለት በሂብሩ ሃሌሉያ እግዚአብሔር ይመስገን ክብር ለጌታ ለኢየሱስ ክርስቶስ ይሁን ስም በሚታየው በማይታየው ዓለም ውስጥ የሚሰራው ትልቅ ሥራ አለ ለምን በሚታየው በማይታየው ዓለም ኢቭን በብርሃኑ በጨለመው ዓለም ውስጥ ስም በጣም አስፈላጊ ነገር ነው እስቲ ስም በሉ ጮክ በሉን ምን አይነት ነገር ነው አስፈላጊ ነገር ነው በሚታየው በማይታየው ዓለም በጨለመው በብርሃኑ ስም የሌለው ነገር የለም ሁሉም ነገር ምን አለው ስም አለው ለምን ካላችሁ ስሙ የተጠራበትን ነገር ኤክስፕሌን ያደርጋል ይገልጣዋል ስሙ የተጠራበትን ነገር ያሳያል ለምሳሌ አንቺ ስም አለሽ አንተ ስም አለ ይሄ ስም ያንተ መብራሪያ ነው አንተን ለማብራራት ስምህን መናገር አለብኝ እዚህ ስምህ ውስጥ ታሪክ አለ ከተወለድክበት ቀን ጀምሮ እስካሁን ድረስ ያለ ታሪክ ሁሉ ታጭቆ የሚቀመጠው በዚህ ስምህ ውስጥ ነው ያንተ የኖርከውም አንቺ የኖርሽውም ገና የምትኖሪውም ነገር የሚመጣው ያለፈው የሚብራራው የሚታወቀው በዚህ ስም ውስጥ ነው አንተ የምትታየው በስምህ ውስጥ ነው አንቺም የምትታየው በዚህ ስምሽ ውስጥ ነው ስም ባይኖርሽ መታያ የለሽም ስም ባይኖርህ መታያ የለህም ለዚህ ነው ጨለማው ዓለም አንተን ለመስበር ሲፈልግ ስሙን አምጡልኝ ይላል እውነት ነው ወይስ ውሸት ነው
ምን አምጡልኝ ይላል? ለምን አንተን ስምህን ከናባት ወስዶ በስምህ ውስጥ ያያል? የትኛው ዓለም? የጨለመው ዓለም። ስለዚህ አንቺን ለማሳበድ አንተን ለመስበር ከባድ ችግር ለማምጣት ሲፈልግ በስምህ ውስጥ አልፎ ይልክብሃል። በስምህ ውስጥ የተላከው ነገር ሳይሳሳት ሄዶ አንተ ላይ ያርፋል። ያም ክፉ እንደፈለገው ያደርጋል። ለምን ቢባል ስምህ ተገኘ ማለት አንተ ተገኘህ ማለት ነው። ይሄ ጨለማው ዓለም ነው። የብርሃኑም ዓለም እንደዚሁ ነው የሚሰራው። እግዚአብሔርም እንደዚሁ ነው የሚሰራው። አንዳንድ ጊዜ ስምህን ሲያየው መጨረሻ የሌለው ብዙ ስንክልክል የሚበዛው ከሆነ ስምህ ያዕቆብ እንደሆነ ካወቀ እግዚአብሔር ስንክልክሉን ለማስተካከል ያዕቆብ ከዛሬ ጀምሮ አንተ እስራኤል ነህ ይላል። ለምንድን ነው ካላችሁ ስምህ ውስጥ ዴስቲኒ፣ ስምህ ውስጥ ፍጻሜ፣ ስምህ ውስጥ ያንተ ነገር ስላለ የተበላሸ ነገር ካየ ስምህን ምን ይለዋል? ይቀይረዋል። አብርሃም ማለት ህዝብ ወይም አህዛብ ማለት ነው። አብርሃም ማለት ደግሞ የብዙ ኔሽን አባት ማለት ነው። የዛኛው የህዝብ ነው፣ ሊሚቴሽን አለው። ስለዚህ ከዚህ በኋላ አለው እግዚአብሔር መጣና አብራም ሳይሆን አብርሃም ትባላለህ። ያስተካክላል እግዚአብሔር። ለምን? ከስም ጋር መንፈሱ ዓለም ጉዳይ አለ። አንተ ከዛሬ ጀምሮ ሲሞን አትባልም፣ አንተ ጴጥሮስ ነህ እንጂ አለው። ለምን ቢባል ጴጥሮስ ማለት ሮክ ማለት ነው፣ አለት ማለት ነው። ቤተ ክርስቲያኔን ደግሞ በዚህ አለት ላይ እሰራለሁ። ስለዚህ ስምህ በሲምዖን አይቀጥልም፣ በጴጥሮስ ነው የሚቀጥለው አለ። ለምን ቢባል እግዚአብሔር ከስሙ ጋር ጉዳይ አለ። እግዚአብሔር በመንፈስ ዓለም ወይ ስምህን ይቀይረዋል ወይ ስምህን ይቀባዋል። ሁለቱም ይሰራል። ዛሬ ወይ ቀይርልኝ ወይ ቀባኝ የሚል ሰው ካለ እጆቹን አንስቶ አባ ይበል። ባካችሁ ዛሬ ወይ ቀይረው ወይ ቀባው። ለምን ካልከኝ ስምህ ሲቀየር ወይም ሲቀባ አንተን በቀጥታ እግዚአብሔር ያገኘሃል። አሜን። እግዚአብሔር እንዴት ያገኛል ብትለኝ በዚህ ስም ውስጥ ስምህ አንተነትህ ነው። ስምሽ አንቺ ነሽ። ስለዚህ አንዳንድ ጊዜ አህዛቦች እንኳን መንፈሳዊው ነገር ባይገባቸውም ይሄን ስም አሸብር ሆኖ መቀጠል የለበትም ይላሉ። አሸብር ስሙ ነው መሰለኝ ልጁን አንቀዠቀዠብኝ ይሉና እናቶች በቃ ስሙ አዲሱ ይሁን ይላሉ። እውነት ነው። አዲሱ ቢሆን ምናልባት እየታደሰ አዲስ እየሆንን ቅዥቅዥ ያደረገው አሸብር የሚባል ስም ሰጥቼው ነው ተሳስቻለሁ ይላሉ። የሆነ ነገር አይተው ነው። ዛሬ ለአንድ ሰው ቃል አወጣለሁ። ስምሽ ነው እያስጨነቀሽ ያለው፣ ወይ ይቀባዋል ወይ ይቀይረዋል። ዛ ጃማጉዳ ቢሰራሪ ባዲያ ቴንክ ዩ። ይህ ስም አስጨንቆሽ ከሆነ ወይ ይቀባዋል ወይ ይቀይረዋል። አንዳንድ ሰዎች ድህነትና መከራ በጣም ሲያስቸግራቸው ስማችን መቀየር አለበት ይላሉ። ብዙ ሰዎች አውቃሉ ስሜ ቢቀየር ይሄ የስሜ ነገር አልሆነም ብለው በአዋጅ በጋዜጣ የሚያስቀይሩ ብዙ ሰዎች አይቻሉ። አንዳንድ እናቶች ሀሳባቸውን የሚፈልጉትን ነገር የተናገረላቸው ስለሚመስላቸው ልጃቸውን የማይሆን ስም ያወጣሉ። አንድ ስም አውቃለሁ፣ ጭቁን የሚል ስም። አሁን እስቲ እንደው እንደዚህ አይነት ስም ይወጣል ልጁ? እውነቴን ነው የምላችሁ፣ በልጅነቱ አልነበርኩም ሲወጣ፣ ካደገ በኋላ ነው ያየሁት። ግን እውነትም ጭቁን ነው። ምንም ገንዘብ አይገባለት፣ ኢኮኖሚ የሚባል ነገር አያውቀውም። ሁልጊዜ በጥገኝነት ነው የሚኖረው። ጸጉር አስተካካይ ያደርግና ሄዶ ያለችዋን አድርጎ ጭቁን ነው። ስምህን ወይ ይቀይረው ወይ ይቀባው። ዛሬ ይኸው አልገባውም እኮ እስካሁን። አንዳንድ ሰው አየ ስምህ ይዞሃል። አንዳንድ ሰው በኢየሱስ ስም ፈታው። በናዝሬቱ ጌታ በኢየሱስ ስም ፈታውሽ። ግዴለም እግዚአብሔር ከስምህ ጉዳይ አለው። ግዴለሽም እግዚአብሔር ከስምሽ ጉዳይ አለው። አንዳንድ ጊዜ ህይወትህን በስምህ መቀየር ይቻላል። አንድ ሰው ጮኮ አሜን አላለም? ዛሬ እግዚአብሔር አምላክ በስማችሁ ውስጥ እግዚአብሔር አምላክ ይቀይራቸዋል።
ከዛ ከፍታችሁን ፖዚሽናችሁን እላይ ያደርጋዋል። አንዳንድ ጊዜ ትልቅ መሆን ወይም ትልቅ የሆነ ሰው ካያችሁ፣ የሚገዛ ሰው ካያችሁ፣ የተሳካለ ሰው ካያችሁ አጋጣሚ አይደለም። ሰው እኮ እንደዚህ ነው እየተሸወደ ያለው። ዛሬ ስምህን በኢየሱስ ስም አሜን ብሎ የሚቀበል ሰው ካለ ገዢ ያደረኩት ለሐሜት፣ ለጥንቆላ፣ ለመተት፣ ለአስማት የሚያስደነግጥ ስም አደረኩት። ስምሽ ለጥንቆላ ለኮከብ ቆጣሪ አይመችም። ጌታ በኢየሱስ ክርስቶስ ስም ስምህን ስምሽን ለጠንቆላው ዓለም አስቸጋሪ ያደረኩት። የማያስ ኮከብ ሰጠኋቸው። ውሰድና አሜን በለኝ። ስምሽ በተጠራበት ቦታ ሁሉ ይከብዳል። ስም በተጠራበት ቦታ ሁሉ ይገዛል። ስም በተጠራበት ቦታ ሁሉ ከፍ ይላል። ከዛሬ ጀምሮ አይ ፕሮፌሳይ፣ አንድ ሰው አሜን ካለኝ ሆን። ከዛሬ ጀምሮ ስምሽን ድህነት የማይነካው ስም አደረኩት። ቻካፑራዲያ ስምህን መርገም የማይነካው ስም አደረኩት። ስማችሁን ውርደት የማይደርስበት ስም አደረኩት። አንድ ሰው ተቀበልኩ ይበልባክ። ይሁንብ ይሁንብሽ ይሁንብ ይሁንብ ይሁንብሽ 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 ይሁንብ ይሁንባችሁ። ዛሬ ዛሬ በሉ ስሜ ላይ የተጠመጠመ ዘንዶ ይለቃል። ኦ ሆ እግዚአብሔር እኔን ከፍ ከማረጉ በፊት ስሜን ነው ከፍ ያረገው። ስምህን መንፈስ ዓለም ላይ ሲፈታው እዚህ ምድር ላይ የከፈትከው ሱቅ ሁሉ ይሰራል። አጠገባቸው ያለውን ሰው ምናልባት ተቸግሮ ይሆናል፣ ምናልባት ስራ አልሆንለት ብሎ ይሆናል፣ ምናልባት ቤት አልዋጣለት ብሎ ይሆናል፣ ምናልባት የሆነ መከራ የሆነ ታች የሆነ ነገር ይሰማ ይሆናል፣ ምናልባት ታስሮ ይሆን ስም በሉት፣ ንገሩት፣ ጠይቁት። ታስሮ ይሆን የሆነ ታስሮ ጠይቁት፣ ጠይቁት። ታስሮ ይሆን ወይ ስምህ በሉት። አንተ የጮክ ነው ግን ስምህ ታስሮ ይሆን ጥያቄ ነው። ታስሮ ይሆን ወይ ጠይቀው። ተገድቦ ይሆን ወይ ይሄ ስም? ዛሬ በጌታ በኢየሱስ ስም ፈታዋለሁ። እግዚአብሔር ዛሬ ስማችሁን ይፈታዋል። አንድ ሰው አሜን ይበል ባካችሁ። ስም ይፈታል። ሲፈታ የተፈታ እንደሆነ የምታውቁት ምንም የሚከብድ ነገር ከፊቱ አይኖርም። ዝም ብሎ ሲያልፍ ታያላችሁ። ዛሬ እንደዛ ሆነብሽ። ስምህን ልክ እንደዚህ ይፈታዋል አልኩ። አንድ ጠንቋይ እንደዚህ ያደርጋል። የሆነ መጽሐፍ አለ፣ አውደ ነገሥት ነው ያ። አውደ ነገሥትን የያዘ ጠንቋይ መጽሐፉን አስቀምጦ መጀመሪያ ስምህን ንገረኝ ይላል። ከዛስ ይጽፈዋል። ከዛስ የእናትህን ስም ንገረኝ ይላል። ከዛስ ይጽፈዋል። የአባትህን ስም ንገረኝ ይላል። ከዛስ ይጽፈዋል። ለእያንዳንዱ የስም ፊደል ቁጥር ያወጣለታል። ቁጥሩን ደምሮ ቀንሶ አካፍሎ የመጣለት ውጤትን ገጽ ያደርገዋል። 79 ከመጣ 79 ግዴ ላይ ገጽ ላይ ይከፍትና አንተ አይሆንልህም፣ አይሳካልህም፣ ብኩነህ። ምንን አይቶ? ስምን አይቶ ፈታው ዛሬ። አሜን።
በጌታ በኢየሱስ ክርስቶስ ስም ተፈታ። ማሃዲሬ ጎሪ ባጋዲያማስ ኮኮብ ቆጣሪ ያዘውን ስምሽን እንዳይሳካልሽ ያዘውን ስምሽን እንዳታገቢ ክብር እንዳታይ የተያዘ ስምሽን ከፍ እንዳትይ ከፍ እንዳትል የተያዘ ስምህን በናዝሬቱ ጌታ በኢየሱስ ክርስቶስም ዛሬ ከላይህ ላይ በጠስኩት። አሜን። የተበጠሰ ይሁን። አሜን። ያንዳንድ ሰዎችን ስም አራ ለታያለኝ ይላል። ምንድነው መጨረሻው አይታወቅም ይሄ ስም ይላል። ለምን ቢባል ተቀብቶ ነው። አሜን። ያንተን ስም በጎረቤት ወስደው በሆነ ቦታ ወስደው የሆነ ዊችክራፍት ቦታ ወስደው ከሆነ ሲገልጡት አይታይም። ለምን የተቀባ እጅም ቢያየው አቅም ቁጥሩን ቢደምረው አቅም በሰው ቢያስቆጥረው አቅም በዘመድ በጎረቤት በስራ ቦታ በመቀኛ ሰው ቢያስቆጥረው አያውቀውም። ለምን ቢባል እግዚአብሔር ዛሬ ይቀባዋል ስምህ። አሜን። ስም ላይ ሚስጥሩ ከገባ ምን እንደምታረክ ታውቃለህ? ማአኒ ቬክሎ ብሪዲያማስ ስም ማነው? አንተነማ እ አንተነ እሸቴ ለምሳሌ ብለህ ትጽፈውና መሬት ላይ በስክሪፕቶ ጽፈት አስቀምጠውና ዱቫጉማስ አንተ ቆማሃል። ግን አንተ ያለው እዚህ ስም ውስጥ ነው። ይሄን ስም ትላለህ ከስሞች ሁሉ በላይ ፈታሁ ትላለህ። አሜን አሜን። ይሄን ስም ትላለህ በዚህ ሁለት አመት ውስጥ ሚሊዮነር አደረኩት ላል። አሜን አሜን። ይሄንን ስም ትላለ ለደጋሚ ለጥንቆላ ለአስማተኛ አከበድኩት ላል። አሜን። ይሄን ስም ትላለ ለብዙዎች መፍትሄ አደረኩት ላል። አሜን። በቃ ስምን ቀባው። አሜን። ስምን ስትፈታው አንተ ትፈታለህ። ስምሽን ስትፈቻው አንቺ ትፈቻለሽ። This is the technique that you are doing in the spirit realm. Amen. Amen. እስቲ አንድ ሰው እዚህ ጋር ስሙን ጆችን ያዝ እስቲ ያዝ። ስም ከበደ ከሆነ ከበደ በል እስቲ። አአ እጅ ላይ ያየ ከበደ በለው። ይሄ ስም ከዛሬ ጀምሮ ጠንቋይ አይችለው። አአ እያየ ይሄ ስም በል ከዛሬ ጀምሮ ከዛሬ ጀምሮ ወደ ክብር ይሸጋገራል። ይሄ ስም በሉ ደጋሚ አያስረው። ይሄ ስም የተቀባ ስም ነው። ይሄ ስም በሉ ተፈታ። እንደዚህ በሉ ጮሁና ብልጽግና ነው በሉ። ሆናለሁ አሜን። ትልቅ መሆን ነው በሉ። ሆናለሁ ሆናለሁ። ድል ስኬት የራሴ ነው። ድል በሉ ስኬት በሉ መከናወን በሉ የግሌ ነው የራሴ ነው የራሴ ነው። አሜን። ስምን እንዳትለቀው ከዚህ በኋላ አሜን። እግዚአብሔር ወይ ይቀበዋል ወይ ይቀይረዋል። አሜን። እጆቻችሁን አንሶ አባ በሉ። ዛሬ ወይ ቀባው ወይ ቀይረው
አጠገብ ያለው ሰው ዛሬ ታድለህ በለው። ወይ ቀባል ወይ ቀየርልሻል በላት። እግዚአብሔር ሲቀባው ሲቀይረው ምን እንደሚሆን ታውቃለህ? ከዚህ በኋላ መሰረት ከሆነ ስምሽ ያቺ ማይሆንላት አይባልም። መሰረት ከሆነ ስምሽ ያቺ ሁሌ የምታለቅሰው አይባልም። መሰረት አወኳት። ያቺ ከሁሉም ላይ የምትበደረው ብድር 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 አትባይም። አሜን። አረ አንድ ሰው አሜን። ይሁን ስም ሲቀባ የምትታወቅበት ነገር ይቀየራል። እንዴት ብትለኝ እግዚአብሔር እንዴት አሰባት ይባላል። እግዚአብሔር እንዴት ከፍ አደረገው ይባላል። እኔ እኮ እኛ ሰፈር እያለ አውቀው ነበር፣ አሁን ግን እላይ አሁን ግን አቤት አሁን ግን ለመጨበጥ እንኳን የት አገኘ ይሆናል? ስማኝ፣ ትላንትና እኔን በግር በምናምን የሆነ መንደር ውስጥ የሚያውቁኝ ሰዎች አሁን የእግዚአብሔር ሰው በዚህ ጋር አለፈ ነው የሚሉት። ዝም ብሎ መስለዋል፣ ዝም ብሎ መስለዋል። በዚህ ጋር ሄደ ነው የሚሉት። ትላንትናስ ያውና እዛ ጋር እንትን ቦታ አይጠፋም፣ ሂዱና እንትን ፈልጉት፣ ቁጭ ብሎ ነው የምታገኙ የሚባሉ ሰዎች አሁን ደግሞ በዚህ ጋር አለፈች። መቼ ነው ሌላ ጊዜ የምትመጣው? በዚህ ጋር ሄደ። ትላንትና በኮቴ አቧራ እያቦነን ከሚያውቁ አፕዴትድ በሆነ ተሽከርካሪ አለፈች። ስም ተቀየረ። እግዚአብሔር ስምሽን ሲቀይረው ነገር ሁሉ ይቀየራል። እግዚአብሔር ስምሽን ስምህን ሲቀባው ነገር ሁሉ ይቀየራል። ለዚህ ነው እግዚአብሔር ዳዊትን እንደዚህ አለው፣ ስምህን በምድር ካሉ ታላላቅ ስሞች ተርታ አደርገዋለሁ። አድራጊው ማን ነው? የሚቀባው ማን ነው? የሚፈታው ማን ነው? ስም ይቀየራል ወይም ይቀባል። ልክ ሲቀባ ወይም ሲቀየር አንተ ትቀየራለህ፣ አንቺ ትቀየራለሽ። አሜን። ዮሴፍ በታናሽነቱ በብላቴናቱ ህልም ከእግዚአብሔር ዘንድ አለመ ይላል። ግን ታሪኩ ሲጠና እንደ ህልሙ የሚሄድ አልነበረም። ወንድሞቹ በላዩ ላይ የሚነሱ ታናሽ ካለበት ከእስራኤል ምድር ወደ ግብፅ የተሸጠ ባሪያ ነበረ። እግዚአብሔር ግን መጽሐፍ ሲነገር ከእርሱ ጋር ነበረ ይላል። ከዛ ሲባል ጆሴፍ ፕራይም ሚኒስተር ሆነ፣ ሰው ሀገር ሄዶ ጠቅላይ ሚኒስትር ሆነ። ከዛስ ብትሉ ረሃብ ወደ እስራኤል በገባ ጊዜ ወንድሞቹ ሁሉ ከረሃብ የተነሳ ፈልሰው ሲመጡ የሚያስፈልጋቸውን ሰጣቸው። መጨረሻ ላይ ራሱን ከመግለጡ በፊት ሲያዩት እርሱ ራሱን ነግሯቸው እንኳን እሱን አይመስልም። ለምን? እግዚአብሔር መልኩን እንኳን ቀይሮታል። አንዳንድ ጊዜ ትልቁ ችግር ስሙኝ፣ አንቺ ፊትሽን የሚያቅ ፊትን የሚያቅ ከአምስት ዓመት በኋላ አይቶ ሳያቅ፣ አስር ዓመት በኋላ አይቶ ሳያቅ ገና እንዳየ እንዴት ነሽ ብሎ ካወቀሽ በጣም ያሳዝናል። እግዚአብሔር ሲያገኝ ግን እኔ እከሌ ነኝ እያልከው አያቅህም። ለምን? እግዚአብሔር መልክህን ሁሉ ይቀይረዋል።
የሚሊዮነሮች የባለጠጎች ከፍ ያሉ የተመቸው ሰው አድርጎ እግዚአብሔር ይቀይረዋል። ፊቴ ነው። አንዳንድ ጊዜ አላያችሁ እዚች አረብ ሀገር ሄዶ መጣው ነጮ ነው መጣው እንደምን አላችሁ ሲሉ ደና አላወቅሽኝም እንደኔ ማ አንቺ አላክሽ እኔ እኮ እንትና ነኝ ምንም እንዴ አንቺ ነሽ እንዴ አታስታውቂም እኮ ያ ክብር በኢየሱስም በላያችሁ ላይ መጣ ስማኝ አጠገብ ያለውን ሰው የሚያቁ እስከማይለዩህ ድረስ እግዚአብሔር ይቀይራሃል እግዚአብሔር ይቀይርሻል ከዛሬ ጀምሮ በሎ ስሜ ሲቀባ የሚያቁኝ እንኳን አይለዩኝም በትክክሉ ሰላም ስትያቸው ብለውሽ ያልፋሉ። አረ እኔ ነኝ እኮ አትከተለኝ ማያቀኝ ሰው እኔ እኮ ነኝ ብላ ተከትለ። ምክንያቱም ድሮ የሚያቀህ በሆነ ነገር ነው። አሁን ቁልፉ የመኪናው ኮች ኮች እያለ ፊት ተቀይሮ አረ እኔ እኮ ነኝ አረ ቆይ ቆይ ምናምን ስትለ ለምን ቢል እግዚአብሔር አንተን ይቀይራል አንቺን ይቀይራል። አሜን። እግዚአብሔር ስምህን ሲያገኘው ስምሽን ሲያገኘው ማንነትሽ ራሱ ይቀየራል። አሜን። እስጢፋኖስ እየተወገረ ፊቱ ወደ መልአክ መልክ ተቀየረ ይላል። እግዚአብሔር አምላክ መቀየር ያቀርበታል። አሜን። የሚያበራ ፊት በኢየሱስ ስም ተቀበሉ አሁን። አሜን። ከፍ ያለ ስም በኢየሱስ ስም ተቀበሉ አሁን። የተባረከ ስም ከፍ ያለ ስም ተቀበሉ አሁን። አሜን። እስኪ አንድ ሰው ጮሆ አሜን። አሜን። ው! እስቲ ግሎሪ በሉ። ክብር በሉ። ክብር በሉ። ክብር በሉ። ክብር በሉ። ክብር! ሐዋርያቶች የኢየሱስ ክርስቶስ ስም እንደተቀባ አምነው ይሄ ስም የድንቅና የተአምራት ስም ነው ሲሉ ሐዋርያ ሥራ ምዕራፍ 4 ቁጥር 30-31 ላይ እንዲህ ብለው ጸልዩ። እግዚአብሔር ሆይ አንተም ለመፈወስ እጅህን ስትዘረጋ በቅዱስ ብላቴና በኢየሱስ ክርስቶስ ስም ድንቅና ተአምራት ሲደረግ ባሪያዎች በፍጹም ግልጥነት ቃልህን ይናገሩ ዘንድ ስጣቸው ብለው ጸልዩ። ቁጥር 31 ከጸለዩም በኋላ የጸለዩበት ቤት መሰረት ምን አለ ይላል? ተናወጠ ይላል። ኢየሱስ የሚባለው ስም የድንቅና የተአምራት መገለጫ ስም ነው። አሜን። ድንቅና ተአምራት ማየት የሚፈልግ ሰው እግዚአብሔር አምላክ ይህን ስም ዛሬ ይገልጠዋል። አሜን። በሌላ ስፍራ ሐዋርያ ሥራ ምዕራፍ 4 ቁጥር 12 ላይ መዳንን በሌላ በማንም የለም እንድንበት ዘንድ ከሰማይ የተሰጠ ሌላ የለምና ይላል። ምን ስም ይሄ? ገናና ስም ለዚህ ምድር ምን ያለ ነው? የተሰጠ ነው። ይሄን ስም የሚበልጥ ስም የለም። እስቲ ስም መዳኛ ነው ይበላ አንድ ሰው ጮሆ ተናገሩ። እንደገና ተናገሩ። እንደገና ቤት ብትሉ ከሰማይ በታች። እስቲ ከሰማይ በታች ያላችሁ እጃችሁን አሳዩ። ከሰማይ በታች ያላችሁ ከሰማይ ምን በታች? ከዚህ ሰማይ በታች ይሄ ስም ምን ያለ ነው? የተሰጠ ነው። ሌላ ስም አትፈልግ። የመልአክ ስም አትፈልግ። የእናቱ ስም አትበል። ከሰማይ በታች ሐዋርያ ሥራ 4 ላይ ቁጥር 12 ላይ የተሰጠ ሌላ ይልና የለም።
አንድ ስም አለ ፈዋሽ አንድ ስም አለ ታምራት የሚያረክ አንድ ስም አለ ድንቅና ምልክቶችን የሚገልጥ ያም ስም ኢየሱስ የናዝሬቱ ከሰማይ የመጣ ስም ነው። ይህንን ስም እግዚአብሔር ምን ብሎታል? ቀብቶታል። ፊልጵስዩስ ምዕራፍ 2 9 10 11 ላይ ከስሞች ሁሉ በላይ የሆነውን ስም ሰጠው። ስም ማን ነው ብለው አጠገብ ያለውን ሰው የምታቋቸው ሃያላን የምታቋቸው ታላላቆች የምታቋቸው በመድር ከዚህ በፊት የነበሩ አሁንም ገና ያሉ ከዚህ በኋላም የሚመጡ ሰዎች ሁሉ ፍጥረታት ሁሉ ስሙን እንዳይበልጡት እግዚአብሔር ከስሞች ሁሉ በላይ የሆነውን ስም ሰጠው ተሰጠው። እግዚአብሔር ስም ምን አለው? ሰጠው። ይሄንን ስም ደግሞ ከሰማይ በታች ለኛ ሰጠን። እጄ ላይ በሉ የኢየሱስ ስም አለ። ምክንያቱም ይሄ ስም ተሰጥቶኛል። ምን ይሉልኛል? የተሰጠ ሌላ ምን አለ? ምንም የለም። እግዚአብሔር ከሰማይ በታች ከሆንክ ይሄንንም ካመንክ ለተጠቀሙ የሚገባው ድንቅ ስም ኢየሱስ ብቻ ነው። እስኪ አንድ ሰው ኢየሱስ ይበል። ኢየሱስ ጥራው። እስቲ ኢየሱስ በለው። ኢየሱስ ጮህና ኢየሱስ በል። ኢየሱስ ይሄ ስም ተሰጥቷል። አሜን አሜን። ይሄ ስም ምን ብሎሃል? ምን ብሎሻል? ምን ብሎናል? ታዲያ ይሄንን የተሰጠ ስም ሐዋርያቶች፣ ነቢያቶች፣ የእግዚአብሔር ሰዎች ይጠቀሙበት ነበር። አንድ የመጽሐፍ ቅዱስ ሁነት አነብላችሁና ከዛ ውስጥ ከቻሉን ሁሉንም ካልቻሉን ግን የተወሰነው እና ያለን ግን አራት መርሆቹን አወጣለሁ። ኢየሱስ የተባረከ ይሁን። አንድ ሰው አሜን አላለም? ሐዋርያ ሥራ ምዕራፍ 3 ከቁጥር 1 ጀምሮ እስከ 7 ድረስ አነባለሁ። ከዛ በፊት ግን ሐዋርያቶችም ነቢያትም ለምን ይሄን ስም ተጠቀሙበት ካላችሁ፣ ይሄ ስም በላይ በሰማይ በታች በምድር ከምድርም ሁሉ በታች ያለ ሁሉ ይንበረከክ ዘንድ እግዚአብሔር አምላክ የቀባው ስም ስለሆነ ነው። ይህንን በመልእክቶቼ ባለፈውም የበዓለት በነበረው ፕሮግራም ተናግሬ ያለው ቤታችሁ አንብቡት ፊልጵስዩስ ምዕራፍ 2 10 እና 11 ነው። እኔ ግን ምዕራፍ 3 ከ1 ጀምሮ አነባለሁ። የእግዚአብሔር ቃል እንደዚህ ይላል፣ ጴጥሮስና ዮሐንስ በጸሎት ጊዜ በ9 ሰዓት ወደ መቅደስ ይወጡ ነበር። ወደ መቅደስም ከሚገቡት ምጽዋት ይለምን ዘንድ ሰዎች ተሸክመው መልካም በሚሏት በመቅደስ ደጅ በየቀኑ ያስቀምጡት የነበረ ከናቱ ማህፀን ጀምሮ አንካሳ የሆነ አንድ ሰው ነበረ። እርሱም ጴጥሮስና ዮሐንስ ወደ መቅደስ ሊገቡ እንዳላቸው ባየ ጊዜ ምጽዋትን ለመናቸው። ጴጥሮስም ከዮሐንስ ጋር ትኩር ብሎ ወደ እርሱ ተመልክቶ ወደኛ ተመልከት አለው። እርሱም አንድ ነገር ከነርሱ እንዲቀበል ሲጠብቅ ወደ እነርሱ ተመለከተ። ጴጥሮስም ግን ብርና ወርቅ የለኝም፣ ይህንን ያለኝን ግን እሰጣለሁ፣ በናዝሬቱ በኢየሱስ ክርስቶስ ስም ተነሳና ተመላለስ አለው። በቀኝ እጁም ይዞ አስነሳው። በዚያን ጊዜም እግሩና ቁርጭምጭማቱ ጸና። አሜን አሜን። እስኪ አንድ ሰው እጆቹን እንደዚህ በናዝሬቱ ጌታ በኢየሱስ ክርስቶስ ስም በሉ። ልክ ስሙን እንዳመነ ሰው በናዝሬቱ ጌታ በኢየሱስ ክርስቶስ ስም በሉ። ስሙኝ፣
መልእክቱንና ሐሳቡን ስትሰሙ በዚህ ውስጥ አንድ ሁሉ ጊዜ በመቅደስ ደጅ የሚቀመጥ መቅደስ መሄድ ልማዱ የሆነ ሰው ነበር። ይሄ ሰው ወደ መቅደስ የመሄድ ሐሳብ ወይም ወደ መቅደስ መሄድ ልማዱ ይሁን እንጂ የሚሄደው ለማስቀደስ ለመቀደስ ለማጸለይ ሳይሆን ሊለምን ነው የሚሄደው። ምጽዋት ሊለምን ደግሞ በዘጠኝ ሰዓት ወደ መቅደስ በመሄድ የሚያዘወትሩ ሌሎች ሁለት አሉ። ስማቸው ጴጥሮስ እና ዮሐንስ። እነሱ ደግሞ ሊለምኑ ሳይሆን ሰዎችን ሊቀድሱ ነው የሚሄዱት። ሁለቱም ግን ወደ ምን ይሄዳሉ? ወደ መቅደስ ይሄዳሉ። ያኛው ለመነካት ነው፣ ለማስነካት ነው። ይሄኛው ደግሞ ለመለመን ነው የሚሄደው። ስሙኝ፣ በዚህ ውስጥ ከእግዚአብሔር ቃል የብነግራችሁን ሐሳብ ከመናገሬ በፊት እንዲህ ብዬ ጀምራለሁ። ከኃይሉ ጋር ለመገናኘት የሚያስችሉ አራት መርሆች እሰጣችኋለሁ። ከምኑ ጋር? ከኃይሉ ጋር መገናኘት የሚፈልጋል? እዚህ ውስጥ ከእግዚአብሔር ኃይል ጋር መልስ እንዲሆንለት መገናኘት፣ ከኃይሉ ጋር ለመገናኘት የሚያስችሉ አራት መርሆች አሉ። የመጀመሪያው መርህ ከኃይሉ ጋር ለመገናኘት ትኩረታችንን ከችግራችን ላይ አንስተን ወደ ኃይሉ ማድረግ ያስፈልጋል። ችግር ያለበት ሰው፣ የሆነ ጥያቄ ያለበት ሰው አሁን አይናችሁን አንሱና ፎከስ ወደ ምን? ወደ እግዚአብሔር ኃይል። መርህ ነው። ጴጥሮስ በኢየሱስ ስም ተነሳና ተመላለስ ከማለቱ ወይም ያን ሽባ ከመፈወሱ በፊት ፎከስን የጠየቀው ቁጥር 4 ላይ ጴጥሮስም ከዮሐንስ ጋር ትኩር ብሎ ወደ እርሱ ተመልክቶ ወደ እኔ ተመልከት። አሁን አይንን አንሳ ማጁ ብራል ተመልከቱኝ፣ እኔ በዚህም በዛም ወደ እኔ ያቹ ካቪ ሳሩ ባዲያማ። አሜን አሜን አሜን። የሆነ የሚሆን ነገር አለ። አንድ ጊዜ ምን በላለው? ወደ እኔ ምን በል? ተመልከት። ወደ እኔ ምን በል? ፎከስ አድርግና እይ። ምክንያቱም ጴጥሮስ እንደዚህ እያየው በማየት ከአይኑ ውስጥ የሚወጣ የእግዚአብሔር ኃይል አለ። አንዳንዱ ፎከስ የለው። አሁን እዚህ ተቀምጦ እንኳን ከሰዓት ስላለው ስለሆነ ቆጠሮ ነው የሚያስበው። ስለሆነ ቆጠሮ ከሰዓት አሁን ከዚህ በወጥቼ ምሳ የሚባለውን ነገር አንድ ጊዜ አርገው ከዛስ ከሰዓት። አንዳንድ ሰው እንደዚህ ነው፣ እዚህ ተቀምጦ ስለ ሽንኩርት ስለ በርበሬ የሚያስብ ፎከስ የለው። እንዲህ አይነት ሰው ከኃይሉ ጋር አይገናኝም። ጴጥሮስ የጠየቀው ተመልከታሁ የሆነም የሆን ነገር አለ። የተዘጋጀ ሰው አለ? እጆቻችሁን ዘርጉ። በጌታ በኢየሱስ ክርስቶስም ዛሬ ፈውሳችሁን በረከታችሁን አሁን ትቀበላላችሁ። ወደ እኔ ተመልከት፣ ወደ ኃይሉ፣ ወደ ክብሩ ወይም ሊመጣ ስላለው ኃይል አሁን ማሰብ ሰብሰብ አድርገው። አንዳንድ ጊዜ እንዲህ አይነት እውነት እየተነገረ ሊሄድ የሚፈልግ ሰው አለ። ፎከስ የሌለው መጀመሪያ ለምን እንደመጣ አላውቅም። እኔ ሰው እኮ ሳይገባው ነው ዝም ብሎ የሚመጣ ሊሄድ። እንዲህ አይነት ሰው መቶ ጊዜ ቢመጣ መቶ ጊዜ አያገኘው። ለምን? የለውም። ይህ ሰው ስንት ዓመቱ ነው? 40 ዓመቱ አካባቢ ይሆናል። በባይብል ስኮላር ሲጠና 40 ዓመት ሙሉ ሽባ ነው። የሚያውቀው እሱ ጠብ አድርግልኝ ስለ ማለት ነው የሚያውቀው። ጴጥሮስ ሲመጣ ከመፈወሱ በፊት ምን ጠየቀው? ሰብሰብ አድርገው፣ አሁን ወደ እኔ አንሳው። በቃ እስከ ዛሬ ስለምትፈልገው አንተ ላይ ስላለው ነገር። አሜን። አሁን የተዘጋጀ ሰው አለ? የተዘጋጀ ሰው አለ? የሆነ ነገር ለመቀበል የተዘጋጀ ሰው አለ ወይ? በጌታ በኢየሱስ ስም ትቀበላላችሁ። እስኪ አንድ ሰው አሜን ይበለኛ። ጩሁና አሜን በሉ። ሁለተኛው ከፍ ያለውን ነገር ለመቀበል ተዘጋጀ። ሐዋርያ ሥራ ምዕራፍ 14 ላይ በልስጥራንም አንዱ እግሩ የሰለለ ከመወለዱን ጀምሮ ሄዶ የማያውቅ አንድ ሰው ነበር ይላል። ጳውሎስም ሲሰብክ ትኩር ብሎ ሲመለከተው እምነት እንዳለው ባየ ጊዜ ነው የሚለው። ባየ ጊዜ ያስታውቃል። አሁን ሲያዩ አንዳንድ ሰው አርፎ እንኳን አይቀመጥም። አንዴ ጣራ ያያል፣
መቶ ጊዜ አይቶታል እዚህ ቦታ ያለውን እዛ ጋር ያለው እኔ ምን ሆነ አይናገር ጭራሽ አይሰማውም። ያው እንዲህ አይነት ሰው ከኃይሉ ጋር አይገናኝ። ሁሉ ነገር የሚያስበው ልክ በእግዚአብሔር ፊት ሲቀመጥ። አጠገብ ያለው ሰው ተዘጋጅ በለው። ምክንያቱም እዛው ጋር ሁለተኛው መርህ ነው። ሁለተኛው መርህ እዛው ቁጥር 5 እርሱም አንድ ነገር ከነርሱ እንዲቀበል ሲጠብቅ ወደ ነርሱ ተመለከተ። ኤክስፔክት አደረገ የሆነ ነገር አሁን ማጃቪራ የእግዚአብሔር ሰው አሁን እዚህ ጋር ሲያልፍ የሆነ ነገር ይሆናል፣ ቃል ሲወጣ የሆነ ነገር ይሆናል ብሎ በትኩረት በልዩ ዝግጅት የሚቀመጥ ሰው ከእግዚአብሔር ኃይል ጋር ይገናኛል። ትኩር ብሎ አንድ ነገር እንደሚቀበል አስቦ ትኩር ብሎ ተመለከተ ይላል። ለምን ፎከስ አርግ ተባለ? ከዛስ ተዘጋጅ ተባለ? የተዘጋጀ ጣራና ግድግዳ አትይ፣ የተዘጋጀ እዚህ ከመሰወያው የሚወጣ የህይወት ውሃ ወንዝ አንተ ጋር ደርሶ የሚሰራው ነገር እንዳለ ምታምን ከሆነ የተዘጋጀ ሰው የተዘጋጀ ሰው የተዘጋጀ ሰው የተዘጋጀ ሰው የተዘጋጀ ሰው የተዘጋጀ ሰው ተቀበሉ በጌታ በኢየሱስ። ፈውሳችሁ ይደርሳል። አሜን። መፈታት ይደርሳል። አሜን። ታምራት ይሆናል። አሜን። ታሪካችሁ ይቀየራል። አሜን። ሶስተኛው መልእክተኛው በሚለውና በሚያዘው ወይም በሚያወጣው ቃል ምን አይ አም መሰንጀር ኦፍ ጋድ የእግዚአብሔር መልእክተኛ ነኝ በሚባለው እማታመን ከሆነ በሚወጣው ቃል እማታመን ከሆነ አታደርግም። ከዚህ በኋላ ከኃይሉ ጋርም አትገናኝ። ምክንያቱም እዛው ቃል ላይ የእግዚአብሔር ቃል ሲነግረን ሶስተኛው መርህ ላይ ቁጥር 6 ጴጥሮስ ግን ብርና ወርቅ የለኝም ይህንን ያለኝን እሰጣለሁ ሲለው ሰማው። ማ ጴጥሮስ ብር የለኝም ወርቅ የለኝም። አሁን ለማመን የተዘጋጀ ሰው አለ? ጴጥሮስም he says ነው የሚለው እንግሊዝኛ አለው። አሁን በመልእክተኛው የሚባለውን ቃል የሚሰማ ሰው ይሆንለታል። አሜን። አንድ ሰው ጮሆ አሜን ይበላ። አሜን። ይሆንለታል። አሜን። ዛሬ ከላያችሁ ላይ የትኛውም ገመድ ፈትል በሰዓት እንደሚበላ እንዲሁ ይበላል። አሜን። ይህን ቃል የሚያምን ሰው ብቻ ነው ከዚህ ቃል ጋር አንድ ነገር የሚቀበለው። አሜን ነው ወይ? አራተኛው ሐሳብ እዚሁ ቃል ላይ የተቀባውን ስም እመነው። ምን ያለውን ቁጥር 6 ላይ ይህንን ያለኝን ግን እሰጣለሁ በናዝሬቱ በኢየሱስ ክርስቶስ ስም ተነሳና ተመላለስ። በማን ስም? በማን ስም? በማን ስም? ይሄንን ስም ምን ብለው እመነው። ጴጥሮስ ብርና ወርቅ የለኝም ሲጀመር የእግዚአብሔርን ሰዎች ብርና ወርቅ የሚጠይቅ ሰው የከሰረ ሰው የለኝም። But what I have, I'm going to give you. ያለኝን ግን ምን እልሃለሁ? እሰጥሃለሁ። ምንድነው ያለህ ብትሉት የናዝሬቱ ጌታ ኢየሱስ የሚባል ስም አፌ ላይ ያለ እጅ ላይ ያለ እሱን ምን እልሃለሁ? እሰጥሃለሁ። በናዝሬቱ ጌታ በኢየሱስ ስም ቀንበራችሁ ይሰበራል ዛሬ። በናዝሬቱ ጌታ በኢየሱስ ስም ያለኝን እሰጥሻለሁ። ትፈቻለሽ። አይ አሜን አላለም አንድ ሰው? ያለኝን እሰጣለሁ ትፈታለህ። ያለኝ የናዝሬቱ ጌታ ኢየሱስ የሚለው የተቀባው ስም ነው። አምድ ሰው አሜን ይበለኝ። ያለኝና ምንድን ያለ ብትሉት የናዝሬቱ ጌታ ኢየሱስ። I do not have silver and gold. የለኝም እሱ። ያለኝን ግን እሰጣለሁ። የተቀባው ስም በናዝሬቱ ጌታ በኢየሱስ ክርስቶስ ስም ተነሳና ተመላለስ። አንድ ሰው አሜን ይበል።
አንድ ሰው እዚህ መጥቶ ይመሰክራል። አሜን። እዚህ ቆሞ ይመሰክራል። አሜን። ዛሬ በናዝሬቱ ጌታ በኢየሱስ ክርስቶስ ስም እጸልያለሁ፣ እስራታችሁ ይበጠሳል። አሜን። እዚህ መጣችሁ ትመሰክራላችሁ። አሜን። ብዙ ሰው ከሆነለት በኋላ መጥቶ ይመሰክርም ታቃላችሁ። ይሄ ከተፈታ በኋላ ወደ መቅደስ ገባ ነው የሚለው። ሲፈታ ወደ ቤቱ አልሄደም፣ ወደ መቅደስ ገባ። በመቅደስም ያሉ ሲያዩት ተገረሙ ይላል። ሽባ የነበረውን ሰው ተፈውሶ ባዩ ጊዜ ምን አሉ? ተገረሙ። ወዴት ሄዱ ነው? ወደ ቤተ ክርስቲያን ገባ። ዛሬ በናዝሬቱ ጌታ በኢየሱስ ስም ተፈውሳችሁ እዚህ መጣችሁ ለዓለም ሁሉ ምስክር ትሆናላችሁ። አንድ ሰው ጮሆ አሜን ይበል ባካችሁ። ቀንበራችሁ ተሰብሮ ስራታችሁ ተበጥሶ ምስክር ትሆናላችሁ። አንድ ሰው ጮሆ ምስክር እሆናለሁ ይበል። ጮክ በሉና ምስክር እሆናለሁ በሉ። አራተኛው የተቀባውን ስም ማመን ነው። ይሄን ስም በመልእክተኛው ሲጠራ ከሰማችሁ በኢየሱስ ክርስቶስ ስም ከፈውሳችሁ ጋር ትገናኛላችሁ። የፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝባር አኖይንቲንግ ቲቪ የሚለውን ላይክ እና ፎሎ ያድርጉ። እንዲሁም የዩቲዩብ ቻናላችንን አኖይንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎች እንዲደርሱ የደውል ምልክቱን ይጫኑ።